ክርስቲያን ክቡር ዶክተር ሳወሰን ይህን ጥሪ አክብራችሁ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደዚህ ቀን እንደዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር ይክበር ይመስገን። በመጀመሪያ እንዲሁ እኔም ለወንድማችን ለዲያቆን ባንተ አምላክ ምስጋናን ማቅረብ ነው መፈልገው። እንግዲህ ስሙ እዚህ ጋር ተቀይሯል፣ እኛ ምን ተራው ሌላ ብለን ነው። በእውነት ወንድማችን ዛሬ እየተመረቀ ያለው መጽሐፍ ብቻ አይደለም መጽሐፉ። እዚህ ውጭ ላይ የተደረደሩ ብዙ መጽሐፎች አሉ። አንድ 3-4 መጽሐፎች ተመልክቻለሁ። ይሄ አይነት እድል የሚሰጣቸው የጽሁፍ እድል የሚሰጣቸው ጥቂት ሰዎች ናቸው። በእግዚአብሔር የተመረጡ አይብሯቸው በእንደዚህ አይነት ነገር በመንፈስ ቅዱስ የተቃኘላቸው ሐዋርያው ቅዱስ ሉቃስ የሐዋርያትን ሥራ ሲጽፍ ወይንም ሲጀምር ብዙ ነቢያት ሐዋርያት ሊጽፉ ወደዱ፣ ነገር ግን አልሻሉም። ለእኔ ግን ታወፈላ ሆይ ለእኔ ግን እጽፍልህ ዘንድ ተገባኝ እያለ ይላልና ብዙዎቻችን ለመጽሐፍ እናስባለን። ነገር ግን እግዚአብሔር የፈቀደላቸው እግዚአብሔር የመረጣቸው ሀሳባቸውን ያከናወነላቸው ጥቂት ሰዎች ናቸው። ከጥቂቶቹ አንዱ ወንድማችን ዲያቆን ባንተ አምላክ ነው። ጀምረሃል። እግዚአብሔር እንደ ታላላቁ ጸሐፍት አባቶቻችን እንደዚሁ ሩጫህን ያስፈጽምህ ለማለት እወዳለሁ። ሌላው አሁን ስለተነሳውበት ወይም ስለተጋበዝኩበት ነገር ጥቂት ነው የምናገረው። ምክንያቱም እዚህ ያለነው በአጠቃላይ የማናውቀው እኔ የተለየ ነገር የማውቀው የምናገረው ነገር የለኝም።
አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ እንዲህ የሚል ቃል አስቀምጧል። ደቀ መዝሙሩ ኒቆዲሞስ ስለ ምስጢረ ጥምቀት ሲጠይቀው ጌታችንም ሲያስተምረው ሲመልስለት ሲጠይቅ ሲረዳ ቆይቶ መጨረሻ ላይ እውነት እውነት እላለሁ የምናውቀው እንናገራለን ያየነውንም እንመሰክራለን ብሎ ለደቀ መዝሙሩ ለኒቆዲሞስ መልሶለታል። ስለዚህ እኛም ከምናውቀው ጥቂቱን ነገር ካየነው ከሰማነው ጥቂቱን ነገር ነው የምንናገረው ማለት ነው። እንግዲህ በሃይማኖት ተቋማት ላይ የሚደርሰው በደል በእውነት ዛሬ ብቻ አይደለም። ይሄ በደል ቀደም ሲል ጀምሮ እንደምታውቁት በይበልጥ እግዚአብሔር አምላካችን ወደዚህ ዓለም መጥቶ የመሰረታት በመስቀል ተሰቅሎ በደሙ ፈሳሽነት የመሰረታት የዋጃት ለደቀ መዛሙርቱ በደሙ መስርቶ ያስረከባት ቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያን ናት። ይህን ስያሜ ኦርቶዶክስ የሚለውን ስያሜ አባቶቻችን በ300 ዓመተ ምህረት በኒቄያ ጉባኤ ይህን ስያሜ ሰጥተውታል። 318 ሊቃውንት ማለት ነው። ስሙ በዚህ ጊዜ ይሰየም እንጂ አምላካችን ወደዚህ ዓለም የመጣላት የተገረፈላት የተሰቀለላት የሞተላት ደሙን ያፈሰሰላት የመሰረታት ቅድስት ንጽሕት ርትዕት የሆነች እቺ ኦርቶዶክስ ተዋህዶ ብለው አባቶቻችን የሰየሙልን ስም የሰጧት ቅድስት ቤተክርስቲያን ናት። ስለዚህ በዚች ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ቀደም ሲል ጀምሮ ከናሪዎስ ጀምሮ ወደ ሀገራችን ስንመጣ በነ አጼ ሱስንዮስ ዘመነ መንግስት ምዕራባውያን ወደ ሀገራችን ገብተው የራሳቸውን አጥፍተው በሌላው ዓለም ያለውን ደግሞ ለማጥፋት ምን እንደተፈጸመ በታሪክ መጽሐፍ እናነባለን እንመለከታለን። በንጉሱ አጼ ሱስንዮስ ዘመነ መንግስት ኦርቶዶክስ ሃይማኖት ትርከስ፣ ካቶሊክ ትንገስ ተብሎ ንጉሱን በማታለል በመደለል በልዩ ልዩ ሁኔታ በማግባባት ይህን አዋጅ እንዲያውጅ አድርገው በሀገራችን በጎንደር ላይ ምን ያክል ግፍ እንደተፈጸመ ከ8000 በላይ የሚሆኑ ምዕመናን እንደታረዱ እንዲያውም የታሪክ መጽሐፍት የቤተክርስቲያን የታሪክ መጽሐፍቶች ሃይማን ማነው ሰማዕትነት አያምልጥህ እያሉ አባቶቻችን ቅዱሳን በበረሃ በዋሻ ያሉ ሳይቀሩ እየወጡ ሰማዕትነት ይቀበሉ ነበር። ጳጳሱ የነበሩት በሰዓቱ የነበሩት ጳጳስ መስቀላቸውን ይዘው ህዛቸውን እየመሩ በአደባባይ የተገደሉበት ዘመን እንደነበረ አይተናል፣ ተመልክተናል፣ እናነባለን። ይሄ ሁሉ ምንድነው? ኦርቶዶክስ የሚባለውን ሃይማኖት ለማጥፋት የተደረገ ሴራ ሂደት ነበር። ነገር ግን እግዚአብሔር ጥፋ ያለው አይጠፋምና ያ ዘመን አልፎ ዛሬ ደርሷል ማለት ነው። ከዛም በነ ዮዲት ጉዲት ቤተክርስቲያን እቺ ቤተክርስቲያን ማለት ሌላ አይደለም፣ እቺው ቤተክርስቲያን 40 ዘመን ሙሉ ምን እንደደረሰባት ምን እንደተፈጸመባት ምን እንደተከናወነባት በታሪክ መጽሐፍ ተጽፎልን እንመለከታለን። በኋላ በ15ኛው መቶ ክፍለ ዘመንም እንደዚሁ በግራኛ አህመድ ምናልባት ፊትና ኋላ አድርገው ነው ታሪኩን እንጂ
15ኛው መቶ ክፍለ ዘመን ደግሞ በግራኛ አመድ በዚችው ቤተክርስቲያን ላይ ቤተክርስቲያን ተቃጥላለች፣ ወድማለች። አባቶች ታርደዋል፣ ተሰውተዋል። በይበልጥ በደብረ ሊባኖስና በደብረ ዝቋላ ገዳም የተፈጸመው ግፍ ታሪክ ያስታውሰናል። ያ ሲወርድ ሲዋረድ መጥቶ ምንም እንኳ ቀድም ሊቀ ካህናት ሲነግሩን የነበረው የኢኮኖሚስት ዘመን አልፎ ለምሳሌ የደርግ ዘመን አለፈ። ዛሬ ላይ አሁን ወደ አሁኑ ስመጣ ዛሬ ላይ ደርሰን በእውነት ያንን በታሪክ እኛ በታሪክ ነው ያንን የነግራኛ አህመድን የነ ዮዲት ጉዲትን የናጽ ሲኖወስን ዘመነ መንግስት የምናስታውሰው በታሪክ ነው። ያየነውም በታሪክ እይታ ነው። ዛሬ ግን በዘመናችን እውነትም እንዲህ ነበር ወይ ያ ዘመን ብለን እንድን በዘመናችን ያ ታሪክ እየተፈጸመ ነው ያለው ማለት ነው። በዚህ ዘመን ዘመነ ሰማይታት እነ ዲዮቅልጥያኖስ ዘመን ወደዛ ርቀን ስንሄድ የነ ዲዮቅልጥያኖስ የነ ትራጃን ዘመን በአዋጅ ሃይማኖት ይቺ ሃይማኖት ወይንም የዚህ ሃይማኖት ተከታይ የሆኑ ስራ እንኳን እንዳይሰሩ ማለት እገዳ የተጣለባቸው አዋጅ የታወጀባቸው ዘመናትን ታሪክ ያስታውሰናል። በዚህ በእኛ ዘመን ቀድም ብልጽግና ሲባል ነበር። እኔ ክርስቲያን አርጉልኝ እዚህ ምናልባት የሚቆረቆርሳል ሰው ካለ አላውቅም። እኔ ብልጽግና አይደለም የምለው ብልግና ነው የምለው። እውነት በዚህ ዘመን ዓለም በሰለጠነበት ዘመን በእውነት ትናንትና የዛሬ ዓመት አካባቢ ወደ ኋላ ተመለሰን ስንመለከት ስለ ቤተ ክርስቲያናችሁ ለምን አዘናችሁ? ጥቁር ለምን ለበሳችሁ? ተብለው ከመስሪያ ቤት የታገዱ መስሪያ ቤታቸው እንዳይገቡ የታገዱ እገዳ የተደረገባቸው የተባረሩ ወንድሞቻችን እህቶቻችን አሉ። በዛው ወጥተው የቀሩ ማለት ነው። ይሄን ዘመን ነው እያየን ያለ ነው ማለት። ይሄ እኔ የሚያስታውሰኝ የማንን ዘመን ነው የሚያስታውሰኝ? የዲዮቅልጥያኖስን ዘመን ነው የሚያስታውሰኝ። በሱ ዘመን ይሄ አዋጅ ታውጆ ነበር። አሁን ኢትዮጵያ ላይ የቀረው አዋጅ መታወጅ ብቻ ነው። አዋጅ መታወጅ ብቻ ነው የቀረው። ትናንትና ሰምታችኋል። አሁን በቅሩ ማለት ለማለት ነው ትናንትና ስል ኢዛናና ቅዳሴ አውኮናል የሚል ንግግር ሲነገር ነበር። ይሄ ወዴት እያንደረደረ እንደሆነ መመልከት ይቻላል። ነገ በቃ ቅዳሴው እንደውም ትናንት የሆነ ዜና እየሰማው ነበረ። ወንድሞቻችን ሙስሊም ወንድሞቻችን መስቀል አደባባይ በዓላቸውን ሲያከብሩ ለእስጢፋኖስ ቤተክርስቲያን አስተዳዳሪ ስልክ ተደውሎ በዋዜማው ማለት ነው ነገ ሙስሊሞች በዓላቸውን ስለሚያከብሩ ድምፅ ማጉያ እንድትዘጉ ተብሎ ለእስጢፋኖስ ቤተክርስቲያን አስተዳዳሪ ተነገረው። ከየት? ከቤተመንግስት አካባቢ ባለስልጣን ማለት ነው። አይ እኔ እንኳ ይህን አላደርገውም ብለው መልስ ሰጡ እየተባለ ዜና ላይ ሰምቻለሁ። ይሄ ወዴት እየወሰደን ነው ማለት ነው። ስለዚህ የሚወስደን ወደኋላ ወደነ ዲዮቅልጥያኖስ ወደነ ትራጃ ዘመን ነው የሚወስደን ማለት ነው። ስለዚህ በአጠቃላይ ሃይማኖትን የማጥፋት ዘመቻ ማለት ከዚያ ደግሞ ከሃይማኖትን ከማጥፋት ዘመቻው በተጨማሪ ለዚህ ሃይማኖት የጀርባ አጥንቶች የሆኑ አካላትን መምታት ነው የሚፈልገው። ትናንትና ኦርቶዶክስ ሃይማኖት የሚቀነቀንበትን ክፍላት ሁለት ወንድማማቾች ህዝብ እርስ በርሳቸው አዋግቶ በስትራቴጂ ማለት ነው በእቅድ እነዚህ ሰሜኑ ክፍል አይደለ ስለዚህ ሃይማኖት በስፋት የሚያቀነቅነው
ስለዚህ ሊቃውንቱ ያለው እዛ ስለሆነ እርስ በርሱ ማባላት ማጣላት ማገዳደል እስከ መጨረሻው ድረስ እንዳይታረቁ ሰላም እንዳይኖራቸው እግርና እሾክ ሆነው አይንና ናጫ ሆነው እንዲኖሩ ተደርጎ ስራ ተሰራ። አንደኛውን ኃይል ጉልበቱ በደንብ አድርጎ እንዲላሽክ አይምሮም አብሮ እንዲላሽክ ተደረገ። ከዛ ደግሞ አሁን ወደ ሁለተኛው ክፍል ተመጥቶ ስራ መጥቶ ስራ እየተሰራ ነው ያለው። ምን ለማደረግ ነው የተፈለገው? እውነት ለሀገር ታስቦ ለሀገር ግንባታ ለሀገር እድገት አይደለም እኛ አይመስለኝም። እና በሃይማኖት ላይ እየተካሄደ ያለው በወገን ላይ እየተካሄደ ያለው አሁንኛ ቅድም ወገን አትበሉ ሲባል ነበር ያ ወገን ያን ነው ምንናገረው ምክንያቱም ሁሉም ወገናችን ስለሆነ ማለት ነው። እኛ እውነት ነው አሁን የት ምን እየተፈጸመ ያለ እናቃለን ሁላችንም ሊናችን ያቃል ማለት ነው። እውነትን እውነት ብለን እናገራለን። የጀርባ አጥንቶች ማን ናቸው? ለዚህ ቤተክርስቲያን የጀርባ አጥንት የትኛው ህዝብ ነው? የአማራ ህዝብ? የትግራይ ህዝብ ነው አይደለ? ለዚህ ቤተክርስቲያን አጥንቷ ጀርባዋ? ይህን ህዝብ ማጥፋት ነው። ግን አላማው ምንድን ነው? ሃይማኖቱን ማጥፋት ነው አላማው። እነዚህ ወገኖች ካልጠፉ ቤተክርስቲያኒቷን ማጥፋት አይቻልም። መጀመሪያ አብሮ ሃይማኖቱን ቤተክርስቲያንን እያቃጠሉ ሃይማኖቱንም እያዳከሙ ስትቃጠል የሚገነቧትን ስትፈርስ የሚገነቧትን ትንሽ ደሳሳ ጎጆ የነበረችውን አስፍተው አጉልተው ካቴድራል አድርገው የሚያንጿትን ልጆቿን ማጥፋት ማድቀቅ በኢኮኖሚ በአይምሮ በልዩ ልዩ ሁኔታ ማድቀቅ ነው የተፈለገ ማጥፋት። አዎ የዘር ማጥፋት ስራ ማለት እየተከናወነ ያለው። እንግዲህ ሌላው ሃይማኖቱን ለማጥፋት ልጆቿን እነዚህ ምእመናኖቿን ልጆቿን የሚያንጿትን የሚገነቧትን ከማጥፋት በተጨማሪ ደግሞ ነገ ይችን ቤተክርስቲያን ተተኪ ትውልድ ሆነው ከፍተው ቅዳሴው ማህሌቱ ሰዓታቱ ኪዳኑ እንዳይቆም እንዳይታግል ወንጌሉ እንዳይቋረጥ የአብነት ተማሪዎችን የሚያወጡ ጉባኤ ቤቶችንና ገዳማትን ማጥፋት ማጥፋት መምታት። እኔ እንደው ሰዓት እንትን እንዳይልብኝ እንጂ የተማርኩበት ከተማርኩባቸው ጉባኤ ቤቶች አንደኛው እዚህ ሰሜን ሸዋ ውስጥ ጅሩ የሚባል ወረዳ ዜና ማርቆስ ገዳም አለ። የታላቁ ጻድቅ ያሆነ ዜና ማርቆስ ገዳም ማለት ነው። ያቋቋም ተክሌ አቋቋም ጉባኤ ቤት ነበርና እሱ ወደ 300 400 ተማሪዎች ነበሩበት። ያንኛ ልጆች ይያለን የዜማ ወዳሴ ማርያም ዘማ ትምርት እየተማር ነው ማለት ነው። ያንን የተወሰነ አመተ ምህረቱን አላስተውስም ያ ከዛ ከወጣን በኋላ ነው ገዳም ይያለው ነው እዛው አካባቢ ያሉ ጣላቶች መሳሪያ ታጥቀው ገብተው ትምርት ቤቱን ክብሪት እየጫሩ እንግዲህ የ300 400 ተማሪ መኖሪያ የነበረው በክብሪት ለቆዙት ተቃጠለ። በሰዓቱ የነበሩ ወርሁ ዘመነ መራዊ ስለነበረ ተማሪዎች ቀለብ ስብሰባ ወደ የቀር ተበትነው ስለነበር ጥቂት ተማሪዎች ነበሩ የነበሩትና ለምን ብለው ጥያቄ ያነሱት ወንድሞች ተማሪዎች ደቀ መዛሙርትን ጩቤ ነቅለው በጩቤ ወቅተው ገደሏቸው። ከዛ በኋላ ትብርት ቤት ተቃጠለ፣ ተማሪ ሞተ። እስከዛሬ ድረስ ያጉባኤ ቤት ተፈቶ ቀረ። ምናልባት ዜና ማርቆስ ደብረ ብስራት ዜና ማርቆስ ጉባኤ ቤትን ሊቃውንቱ ያውቁታል። እነኝታ መምህር ዘላለም የኔታ ስብሃትን ያቋቋሙ መምህር ስለሚያውቋቸው አዲስ አበባ ብዙ ጊዜ ስለሚወጡ ማለት ነው። ያ ጉባኤ ቤት እስካሁን ድረስ ተፈቷል። ከዛ በኋላ
የድጓ መምህር እንዲገባ ብዙ ጥረት ተደረገ። ተማሪ አልመጣም አለ። ለምን? ደም ፈሶበታል። የደም ምድር ሆኖ እዛ ማን ይሄዳል ተብሎ ማለት ነው። ስለዚህ አሁን እየተፈጸመ ያለው ጉባኤ ቤቶች ተማሪዎችን መግደል ማለት እዛ ትምህርት ቤት ማን ይሄዳል? የአብነት ትምህርትስ ማን ይማራል ብሎ ትውልዱ ወደ ትምህርት ቤት ወደ አብነት ትምህርት ቤት እንዳይሄድ መክታት ማድረግ ማለት ነው። ይሄ ነው እየተፈጸመ ያለው። ገዳማቱን ሄዶ መናንያኑን መነኮሳቱን ማረድ ማለት ያሉትን ማረድ፣ ተተኪ መናንያን እንዳይመጡ። እንዴ ገዳምማ እንዲህ ያለ ነው። ገዳም ሄደ እንዲህ ያለ መከራ የሚያገኝ ሞት የሚያገኝን ከሆነ ምናኔ ምን ያደርግልኛል ብሎ ምናኔን ትውልድ እንዲጠላ ማድረግ ነው። ይሄ ስትራቴጂው ምንድን ነው? ሃይማኖቱን ለማጥፋት ንድፍ ሀሳቡ ነው ማለት ነው። ይሄ ነው እየተከናወነ ያለው። እንግዲህ በገዳማቱ ላይ ምናልባት እንደው በቃል ስለ ዝቋላም ጥቂት ተናገር ተብያለሁ እና ቀደም ሲል በምስራቅ ጎጃም በደብረ ኤልያስ የተፈጸመውን ታውቃላችሁ። እኛ የምንከታተለው ሚዲያውን ነው። እዛ አይደለም ያለ ነው፣ እዚህ ነው ያለ ነው። እነሱ የሚያሰሩት ሌላ ነው። ገዳሙ የፋኖ ማሰልጠኛ ሆኖ ወዘተ ወዘተ ምናምን ምናምን ብለው ይቀባቡታል። እኛ ግን ገዳም የምናኔ ህይወት መማሪያ እንጂ ገዳም የምናውቀው የጦር ካምፕ አይደለም። ገዳም ስም ለማጥፋት ካልሆነ በስተቀር ማለት ባለፈው ጠቅላይ ሚኒስትር ምናምን ተብዬው ሲናገር ነበረ። ባለፈው ፓርላማ ላይ እየሰማው ነበር እና ብፁዕ አቡነ አብርሃም ገዳሞቻችን እየተቃጠሉ እንዲህ እንዲህ እየሆኑ አብነት ተማሪዎቹ እየተገደሉ ብለው ሲናገሩ፣ እንዴ ገዳማቱ እዚህ አዲስ አበባ ፍንጫ ላይ አይደለም እንደ ገዳሙ ማሰልጠኛ ሆኖ ያገኘ ነው ምናምን እያለ ሲዘባበትባቸው ነበር። በጣም ይገርማል። የትኛው ገዳም? ምንም ማስረጃ የለም። ሀሳቡ ስትራቴጂው ያ ነው፣ ቅድም የተናገርኩት ነው። እና ስም እየሰጡ ገዳማቱን መናንያኑን ማጥፋት ነው። ከዛ ደግሞ በኋላ አሁን በቅርብ ያው በየቦታው በየደብሩ የሚታረዱት ካህናት ታውታላችሁ። አዲስ አይደለም ለኛ ለእናንተም። አሁን በቅርቡ የተከናወነው ዝቋላ ላይ ሁላችሁም ታውታላችሁ። ያው እኔ እንደው እንድናገር የተፈለገ ይመስለኛል፣ እዛ ቦታ ስለነበርኩ ነው። ከዛሬ 20 ዓመት በፊት ለአንድ 10 ዓመታት እዛ ቦታ ላይ እኖር የነበረ ሳይገባኝ ለአንድ 2 ዓመትም ያንን ገዳም በአበምኔትነት ወይም በአስተዳዳሪነት ስመራ ነበረ። እግዚአብሔር ይክበር ይመስገን። ሳይገባኝ ማለት ነው። ታላቅ ቦታ ነው ያ ቦታ። እኔ ከዛሬ 20 ዓመት በፊት ለዛ ገዳም አስተዳዳሪ ሆኜ በብፁዕ ቅዱስ አቡነ ጳውሎስ ስመደብ አያቶቼ፣ ቅድመ አያቶቼ የሚሆኑ ትልልቅ አዛውንት አባቶች፣ ሊቃውንት፣ መናንያን የነበሩበት ቦታ ነው እና ያ ቦታ እንግዲህ በጻድቁ በአባታችን በሌላ አይደለም፣ በጻድቁ በአቡነ ገብረ መንፈስ ቅዱስ በ11ኛው መቶ ክፍለ ዘመን የተመሰረተ ገዳም ነው። ጻድቁ ለመቶ ዓመት እንደኔና እንደናንተ ቆመው አይደለም፣ ቁጭ ብለውም አይደለም፣ ተዘቅዝቀው መቶ ዓመት የጸለዩበት ስለ ኢትዮጵያና ስለ ኢትዮጵያውያን ደማቸውን ያፈሰሱበት ታላቅ ገዳም ነው። ያገዳም ያን ገዳም ልዩ ከሌሎቹ ገዳማት ሁሉ ልዩ የሚያደርገው አንድ ታሪክ አለ። ምናልባት ታሪኩን ያው ብዙ በገድሉ ላይ ሁላችሁም ስለምታነቡ ታውቁታላችሁ። ግን እዛ በመኖር ግን እኛ የምናውቀው ብዙ ነገር ነው ያለው። በጣም ብዙ ምስጢራት የሚፈጸምበት የሚከናወንበት፣ ቅዱሳን እንዳሸን ከሰው ተሰውረው የሚኖሩ ማታ ሲመሽ ወይ ቀን ቀትር ላይ በግልጽ ወጥተው አካባቢው ማዕጠን ሲያጥኑ የሚታይበት ቦታ በግልጽ በዚህ ዘመን ዓለም በከፋበት ትውልድ በከፋበት ዘመን ከሰማይ ብርሃን ሲወርድ የሚታይበት ገዳም ነው። እኔ በአይኔ ያየሁት ነው የምናገረው። ቅድም ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ የተናገረው እውነት እውነት እላችኋለሁ
ያየነውን እናገራለን በስማኑን መስክራለን ያለውን ጥቅስም ያመጣው ስለዛ ነው እና በአይኔ ያየውትን ነው ጸበሉ አለ ሃይቁ ትልቁ ሃይቅ ጻድቁ መቶ ዘመን ተዘግዝቀ የጸለዩበት በዛ ዙሪያ እንደ ሰማይ ከዋክብት ጸበሉን ከበው ማታ ማታ እንደ ፀሐይ አሸብርቀው በሰው ቁመት የሚሆን የተለያየ የብርሃን ነጸብራቅ የሚታይበት ቦታ ነው በዚህ ዘመን ማለት ብዙ ምስጢራት የሚታይበት የሚተረጎምበት ቦታ ነው ያን ቦታ ነው እንግዲህ እዛ ቦታ ላይ ነዚህ አራቱ አባቶች አንደኛው አባ ገብረ ማርያም ይባሉት እኔ 87 ዓመተ ምህረት ነው እዛ ወደዛ ገዳም ሄጄ የነበረው ከ87 እስከ 97 እዛ ነበርኩና ትንሽ ከ87 ቀደም ብለው የነበሩት አባ ገብረ ማርያም ማለት ነው ከሞቱት መካከለ ማለት ነው ሌሎቹ ከኛ ቀጥለው የመጡ ወንድሞች አባቶች ናቸው አብረን ለ10 አመታት ሙሉ እየወጣን እየወረድን ያንገዳም ስናገለግል የነበር ወንድሞቻችን አባቶቻችን ነበሩ አሁንት በጣም እኔ ይሄንን በሚዲያ ላይ ሳይ ሳነብ አላመንኩም አብሮ እንደኖረ ሰው ማለት ነው እና 3 4 ሚዲያዎችን አይቼ እስከማረጋግጥ ደውዬ እስከማረጋግጥ ድረስ ማለት ነው እነዚህ አባቶች የተገደሉት እኔ ስለማቃቸው ነው ምናልባት በትውልድ በአካባቢ በመወለድ ኦሮሚያ ክልል የተወለዱ ሊኖሩ ይችላሉ ግን የዘር ሀረጋቸው ሲመዘዝ ከአማራ ክልል የመጡ ናቸው አባ ገብረ ማርያም ቢባሉት ፍጹም ከአማራ ክልል መጥተው እዛም የኖሩ አባት ናቸው ሌሎቹ ደግሞ ከተለያየ ቦታ ከኦሮሚያ ከአርሲ ከባሌ የመጣሉ የዘር ሀረጋቸውን ስንጎትተው ግን ወደዛ ወደ ሰሜን ነው የሚወስደን ማለት ነው አንደኛ በሃይማኖታቸው ጠንካራ ስለነበሩ ሁለተኛ ለገዳሙ በተልእኮ የሚፋጠኑ የነበሩ ገዳሙ በዘመናዊ ቀታቸው በጉልበታቸው በልዩ ልዩ ተሰጧቸው ገዳሙን እንዲቃና እንዲያድግ እንዲለወጥ ከፍዝቅ ወጣ ወረድ ሲሉ ሲፋጠሩ የነበሩ ስለነበሩ በእውቀትም አባ ገብረ ማርያም የመጽሐፍ መምህር ናቸው በእውቀትም መናነያኑን የሚያበረቱ የሚያጠነክሩ አባቶች ስለነበሩ ሁለተኛ የዘር ሀረጋቸው ጭምር ተስቦ ተመርጠው ነው ይሄ ነገር የተከናወነው ማለት ነው ሌሎችም ቀስ ይያለ የትኛውም የዘር ሀረግ ይሁን ቀስ ይያለ ነገ ተነጎዲያ የሚሆነው ነገር አናቀ ግን የሆነው ይሄ ነው ስለዚህ ይሄ ምንድነው ብለን ስንል መናነያኑ ገዳሙን ትቶ እንዲበተን ገዳሙ እንዲዘጋ ያ ቦታ የጣዖት የልዩ ልዩ አምልኮት ቦታ እንዲሆን ነው የተፈለገው ይሄ በርግጥ አሁን ይሄ ተከናወነ እንጂ ቀድሞ እኔም እዛ ቦታ በነበርኩበት ብዙ ፈተናዎች ብዙ ታወሮች ብዙ ድካሞች ነበር ብዙ ዛቻዎች ነበሩ ብዙ ዛቻ ስንወጣ ስንገባ በጥንቃቄ ነበር ምንወጣው መንገበው ማለት ስለዚህ ይሄ ሁሉ ገዳማትን ማጥፋት መናነያንን ማረድ ምእመናንን ማረድ ነገ ቤተክርስቲያኒቷ የተቃጠለችው ቤተክርስቲያኒቷ የሚያነጻት ወይንም ደግሞ ተተኪ ትውልድ እንዳይኖር በትምህርቱም በአገልግሎቱም በዘርም ተተኪ ትውልድ ሃይማኖተኛ ተተኪ ትውልድ እንዳይተካ እየተደረገ ነው ያለው ይሄ ከሆነ ምንድነው መደረግ ያለበት እንዴ ነው እየተሰራብን ያለው አባቶቻችን ከኛ በፊት የነበሩት ነገስታቱ ዶክተር ለኦላስ ፋውሰን አሉ እዚህ የሳቸው አባቱ የማያት ናጽ ኃይለ ስላሴ ናጽ ምኒልክ ሌሎቹ ናጽ ቴዎድሮስ ለዋላ ስንደጋጎቹን ስንመዛቸው ከሀገር ወዳድነታቸው በተጨማሪ ቤተክርስቲያን የሚያነጹ
አንጸው ለትውልዱ ለልጆቻቸው የሚያስረክቡ ነበር። ዛሬ እነዛ ነገስታት የሉም። የነዛም ልጆች የሉም። ዛሬ ግማሹ ተሰዶ ነው ያለው፣ ግማሹ በሞት ከዚህ ዓለም ተለይቷል። ስለዚህ እኛ እዚህ ያለነው ምን ይተበቅብናል? ምን ማድረግ አለብን? ሃይማኖት እንዳይጠፋ፣ ትውልድ እንዳይጠፋ፣ አብነቱ እንዳይጠፋ ምን ማድረግ አለብን ከተባለ እዚህ ያለነው አንድ ሆነን ተጠራርተን ተሰባስበን በአንድነት አንደኛ ለሚመለከተው አካል አቤቱታ ማቅረብ፣ የሚሰማ አካል ካለ የሚሰማ አለ ብለን አናስብም? ምድራዊ ነገስታት የሚሰማ ካለ በዚህ ጌታችን በወንጌል ሲናገር እንደው እግዚአብሔርን ባልፈራ ሰውንም ባላፈር ለንዝነዘዋ ለጭቅጨቃዋ ስል ልፍረድላት አለ ንጉሱ እንደተባለው፣ እነዚህ እንዲሁ ከሚነዘንዙን የሆነ ፍርድ እንፍረድላቸው እንዲባል አንድ ሆነን መጮህ አለብን በየጊዜው። ከመጮህ በተጨማሪ ደግሞ በኢኮኖሚም በምንም በምናግዝበት መንገድ ሁሉ ተሰባስበን ማገዝ አለብን። አንድነታችንን ማጽናት አለብን። እኔ በእውነቴ ነው እንዲሁ ሃይማኖተኛ ነኝ ማለት ብቻ፣ አማራ ነኝ ማለት ብቻ ትርጉም የለውም። እዚህ ሚዲያው ላይ አሁን ቅድም ከአባቶች ጋር እያወራን ነው። ሚዲያውን ስንመለከተው የተለያየ አመለካከት ነው ያለ። የሆነ በቃ የሆነ መበትን የሚባል የሆነ በቃ ማያግባባ ማያስማማ የሚያለያይ ድግምት የተደገመበት ሰው ይመስል በቃ የተለያየ አመለካከት ነው ያለው ሚዲያው ላይ ስለ አማራው የሚያወራው ማለት። ስለዚህ ሚዲያዎችም እኛም ወደ አንድነት መተን ስለ ሀገራችን፣ ስለ ህዝባችን፣ ስለ ወገኖቻችን፣ ስለ ቤተ ክርስቲያናችን በአንድነት እንድንቆምና ይሄንን ማስቆም እንድንችል ይሄ ቢሆን መልካም ነው የሚል አመለካከት ነው ያለኝ። ስለተሰጠኝ እድል አመሰግናለሁኝ። ባጠፋሁኝ ይቅርታ። እግዚአብሔር ይስጥልኝ። Thank you.